የመከላከያ ሰራዊት ጁንታው ላይ የማይዳግም እርምጃ ለመውሰድ በበቂ ዝግጅት የመንግስትን ትዛዝ ብቻ በመጠባበቅ ላይ እንደሚገኝ ተገለጸ። የታላቁ የኢትዮጵያ ዳሴ ግድብ የተፈጠሮ የውሃ ሀብትን የመጠቀም መብት ለኢትዮጵያ አጎናጸፈ ብሎም ለሀገሪቱ ቀጣይ የልማት ስራዎች መሰረት የጣለ መሆኑ ተገለጸ። በቻይና በጣለ ከባድ ዝናብ በደረሰ የጎርፍ አደጋ የ12 ሰዎች ህይወት ሲያልፍ በርካቶች ከቤት ንብረታቸው መፈናቀላቸው ተነገረ። በድጋሚ ጤና ይስጥልን ተመልካቾቻችን፣ ኢቲቪ 4 ማዘን ዜናችን ወደ እናንተ ይደርሳል። አብራችሁን ቆዩ። የመከላከያ ሰራዊት ጁንታው ላይ የማያዳግም እርምጃ ለመውሰድ በበቂ ዝግጅት የመንግስትን ትዛዝ ብቻ በመጠባበቅ ላይ እንደሚገኝ ተገለጸ። በአዲስ አበባ የሃይማኖት ተቋማት ተወካዮችና የተለያዩ የህብረተሰብ ክፍሎች መከላከያ ሰራዊትን መደገፍ በሚችሉበት ሁኔታ ላይ እየመከሩ ይገኛሉ። በአዲስ አበባ ከተማ አስተዳደር ያደረጃጀት አማካሪ ተተካ በቀለ ባቀረቡት የመነሻ ጽሑፍ ጁንታው በዲሞክራሲ ትግል ተሸንፎ መቀሌ መግባቱና ባለፉት 27 ዓመታት አንድነትና ያስተሳሰብ ልዕልናን በመጨፍለቅ ልዩነትን በማስፋት ኢትዮጵያ ላይ ስለሰራው ደባና ተያያዥ ጉዳዮች ዙሪያ ሐሳብ አቅርበዋል። በአዲስ አበባ የካ ክፍለ ከተማ ሴቶች ለመከላከያና ለልዩ ኃይል ስንቅ አዘጋጁ። ሴቶቹ በተግባር አጋርነታቸውን ለማሳየት ስንቁን ማዘጋጀታቸውን ገልጸዋል። ሙሉ ግርማይ ተጨማሪ ዘገባ አለው። ወይዘሮ ትግስት ጥሩና የኩላሊት ታካሚ ነበረችና ከስድስት ወር በፊት በህብረተሰብ ትብብር ንቅለ ተከላ ተደርጎላት በህይወት ለመቆየት ችላለች። በዛሬው ዕለት በካ ክፍለ ከተማ ለመከላከያና ለልዩ ኃይል የስንቅ ዝግጅት 5000 ብርና 100 ዶላርን በማዋጣት በመሳተፍ ላይ ትገኛለች። እንደዚህ አይነት ነገር አለ ሲባል ሁለት ወር ዲፖዚት ያረኩት ነበረኝ 5000 ብር። እንዳጋጣሚ ደግሞ ሰሞኑን አንድ ከአሜሪካ የመጣች እህታችን ነበርች ኢትዮጵያዊ፣ የቤት ኪራይ 5000 ብር ነበር ከፍለው ያስቀመጡኝ ማለት ነው። እንደዛ ሲያደርጉ ነው እኔን ኢትዮጵያ ህዝብ አቆሞኛል። ስለዚህ እቺ 5000 ብርና 100 ዶላር ለመከላከያ ያስፈልጋል። ስትሰጥ እግዚአብሔር ይሰጣል። እነሱ ደማቸውን አይደል እየሰጡ ያሉት። ወይዘሮ ትግስትም ሆነች በካ ክፍለ ከተማ ለመከላከያና ለልዩ ኃይሉ ስንቅ የሚያዘጋጁ ሴቶች ለሀገር ክብርና ለሉዓላዊነት መስዋዕትነትን ለሚከፍሉት አጋርነትን ለማሳየት የተደረገ ነው ይላሉ። እኔ የሚገባኝ ለወንድሞቼ ነው። እዛ ጋር የዘር ምናምን አይደለም፣ ያ ሀገር ነው፣ የህልውና ጉዳይ ነው ይሄ። ሁሉም ሴት ያለውን አቅሙን ጉልበቱን አስተባብሮ ገብስ በመፈተግ እንደገና ዳቦ፣ ቆሎ፣ ሹሮ፣ በርበሬውን ሁሉን ነገር ከጎኑ ሆነን ለሱ የሚያስፈልገውን ልናዘጋጅ ከጎኑ መሆናችንን ለመግለጽ ያዘጋጀነው ፕሮግራም ነው። ለእኛ ለኢትዮጵያ ህዝብ ዳር ድንበር እስከጠበቀ ድረስ እኛ ደግሞ ያለንን አቅም በጉልበታችን በገንዘባችንም ያለንን አቅም አሟጠን ከጎኑ ነን። ኢትዮጵያውያኑ ያጋጠመንን ፈተና ሁሉ በድል ለመወጣት ከመከላከያ ጎን ልንቆም ይገባልን ብለዋል። ላለው ነገር ለሚመጣው ነገር ሁሉ አብረን ከመከላከያ ጋራ ከሁሉም ጋራ ለሀገር ጉዳይ እስከሆነ ድረስ አብረን እንቆማለን ብለን ሴቶች እንግዲህ ተነቃንቀን ወጥተናል። ሀገር ስትኖር እኛ እንኖራለን። ሀገር ስትኖር እኛ ወተን እንገባለን። ልጆቻችን ይሰራሉ፣ ደግሞም እኛም በሰላም እናርፋለን። ስለዚህ በሀገር ጉዳይ ድርድር የለንም። ስለዚህ ሁላችሁም አቅማችሁን፣ ጉልበታችሁን፣ ገንዘባችሁን ሁሉን ነገር አስተባብራችሁ የኢትዮጵያ ሕዝቦች ከመከላከያ ጎን እንድንሆን አደራ ላለሁኝ። በካ ክፍለ ከተማ ያሉ የሴት አደረጃጀቶች ከ152000 ብር በላይ በሁለት ቀን ውስጥ በማዋጣት በተግባር አጋርነታቸውን ለማሳየት መሆኑን በክፍለ ከተማው የብልጽግና ሴቶች ሊግ ኃላፊ ወይዘሮ ንጹህ በላይ ተናግረዋል። በካ ክፍለ ከተማ 12 ወረዳዎች አሉ። 12ቱም ወረዳ ከሴት አደረጃጀቶች ኪስ በመሰብሰብ ይህ የምታዩትን 10 ኩንታል በሶ፣ ዳቦ፣ ቆሎ የማዘጋጀት ስራ ሰርተናል። ስንቅ ከማዘጋጀት ባለፈም ሴቶቹ የደም ልገሳ አድርገዋል። ኢትዮጵያ በዘንድሮ ዓመት የያዘቻቸውን 6ኛው ሀገራዊ ምርጫና የሁለተኛ ዙር የውሃ ሙሌት እቅድ ማሳካት መቻሏ ሀገሪቱ ለጫናዎች የማትበገር መሆኗን የሚያሳይ ነው። ኢትዮጵያ እቅዶቿን እንዳታሳካ ገጥመዋት የነበሩ ችግሮች፣ ያለፈችባቸው ሂደቶችን ሪፖርተራችን ተመስገን ሽፈራው እንደሚከተለው ያስቃኘናል። የኢትዮጵያን እድገት ራስን ለመቻል አንገቷንም ቀና ለማድረግ የምታደርገውን መውተርተር ካለመፈለግ የሚመጡ ውጫዊ ጫናዎች፣ ከኔ በላይ ላሳር በሚል ብሪት የራስን ጩኸት ብቻ በመስማት የብዙሃኑን ፍላጎት ለማጥፋት የሚደረግ ውስጣዊ ሽኩቻም፣ በየአካባቢው ያሉ ተቀናብሮ የሚፈጠሩ ሕዝቡ ሰላም እንዳይሆን ኢትዮጵያ እንዳትረጋጋ
መንግስትም ፋታ እንዳያገኝ የተሰሩ ግጭቶች ኢትዮጵያ የቻቸው በሰፊው የገጠሟት ችግሮች ናቸው። በእነዚህ ችግሮች ውስጥ የኢትዮጵያ ጠላቶች ፍላጎት ሀገሪቷ አላማ አድርጋ የሰነቀቻቸው ሀገራዊ እቅዶች እንዳይሳኩ ህዝቡ በሀገሩና በመንግስት ተስፋ እንዲቆርጥ ማድረግ ነበር። ኢትዮጵያ በዚህ አመት የመጀመሪያ መዳረሻ ግቧ የግዙፍ ሀገራዊ እቅዶቿ አሃዱ ለስድስተኛ ጊዜ የሚደረገው ሀገራዊ ምርጫ ነበር። ምርጫው እንዳይካሄድ ለማድረግ በውስጥም በውጭም ያሉ የእቅዱና የኢትዮጵያ ጠላቶች በሰውር እጆች ሐሰተኛ መረጃዎችን ከማሰራጨት ባለፈ ግጭት እንደሚፈጠር፣ አለመግባባት ምርጫውን ተከትሎ እንደሚሰፍን፣ የማያባራ ችግር እንደሚከተል ሲለፈፉ ቆዩ። ምርጫውን በዚህ አመት አካሄዳለሁ ብላ ያሰበችው ኢትዮጵያ በአንጻሩ ምርጫውን በገለልተኝነት ለሚመራ ተቋም አደራ ሰጥታ በመንግስትም በህዝብም በኩል የሚሰሩ የቤት ስራዎቿን ጨርሳ በቅዷ መሰረት ያለምንም የጸጥታ ችግር ምርጫዋን አካሄደች። ሰላም አይሆንም ችግር ይፈጠራል እየተባለ በማህበራዊ ሚዲያውና በሌሎች መዳረሻዎች ያሰት ወሬ ሲናፈስበት የቆየው ህዝብም የሰላሙ ጉዳይ ሌሎች የሚሰጡት ሳይሆን ራሱ የሚያመጣው እንደሆነ በካርዱ ሀገር ማጽናት መንግስት መመስረት እንደሚችል እጅን ባፍ በሚያስጭን ተሳትፎ አረጋገጠ። ሌላ ጊዜ ባልተለመደ መልኩ የተፎካካሪ ፖለቲካ ፓርቲዎች ሳይቀሩ የምርጫውን ሂደትና ምርጫውን የሚመራውን ቦርድ አድንቀው የመሰከሩለትን ምርጫ ኢትዮጵያ አካሂዳ ከችግርና ከጫናዎች በላይ መሆኗን ለተቀረው ዓለም ግልጽ መልእክት አስተላለፈች። የተቋሙ ገለልተኝነት የሚታይ ሆኗል። ግን ይሄ በጣም በቀላል ነገር የመጣ አይደለም። ገለል ማለት ራስን በጣም ቀዝቃዛ ቦታ ማስቀመጥ ማለት ነው። ገለል ማለት እና ያንን የስራ ነጻነትን ለማስከበር መስራት ማለት በብዙ ፍጭት ውስጥ በብዙ ግጭት ውስጥ ማለፍ ማለት ነው። እኔና ባልደረቦቼ እዚህ የምታዩቸው ሌሎቹም ጭምር በዚህ ሂደት ውስጥ ብዙ ነገር አይተናል፣ ብዙ ተምረናል፣ ብዙ ተቸግረናል። ከዛም በኋላ ይሄ ተቋም ዛሬ የደረሰበት የገለልተኝነት ሁኔታ ላይ እንዲደርስ ሆኗል። የኢትዮጵያ ሌላኛው ትልቅ ውግብ የህዝቦቿን ተስፋና ምኞት የያዘው በኢትዮጵያውያን ሀብት ላብና ደም የሚገነባው የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት ነበር። የሙሌቱ ውጥን እንዳይሰምር ኢትዮጵያ የራሷን ውሃ እንዳትይዝ ለማድረግ ጎረቤት ካሉት የተፋሰሱ ሀገራት ጀምሮ ጉዳዩ የማይመለከታቸው ባልተጠሩበት ድግስ ተገኝተው አዛዥ ናዛዥ ለመሆን እስከ ጣሩ ሀገራት ድረስ የኢትዮጵያን እቅድ ለማደናቀፍ በጥቃቅን ማስፈራሪያ የታጀበ ሙከራ ሲያደርጉ ቆዩ። ሀቅን ይዛ እውነትን ሰንቃ ህዝቧን ከድህነት አረንቋ ስሟንም ከነበረበት የችግር ምሳሌነት ወደሚገባው ወደ ክብር ሰገነት ለመመለስ ኢትዮጵያ የምታደርገውን ግስጋሴ ግን ሊገታ አልተቻለውም። ለህዝቡም ለዓለም አቀፉ ህብረተሰብም በገለጸችውና በገባችው ቃል መሰረት ኢትዮጵያ ሐምሌ ግም ብሎ ደመናው በዝናብ ዝናቡ በጎርፍ ተቀይሮ አባይ መደፍረስ ሲጀምር ግድቧን በውሃ ሞልታ እቅዴን አሳክቼ ጨርሻለሁ ብላ ይፋ አደረገች። ይህ በነጻነት ካቆዩት አባቶቿ የተወሰደ ያልሸነፍ ባይነት መንፈስ አሁንም ድረስ እንዳለ ኢትዮጵያና ኢትዮጵያዊነት እንዲደበዝስ ሲሰራበት የበለጠ እንደሚጎላ ኢትዮጵያዊ ሁሉ በአገሩ ጉዳይ ሲመጡበትና አንድ ሆኖ ሲነሳ ምንም ነገር ከማድረግና ከማሳካት እንደማይመለስ ያሳየ ሆነም። ኢትዮጵያ ከጫና ከችግርና ካለመግባባት በላይ የሆነች አገር በአብሮ መስራት በጋራ መልማት እንጂ በዛቻ የማትበገር ሀገር መሆኗን ለወዳጅም ለጠላትም ግልጽ መልእክት ያስተላለፈችበት አጋጣሚ ሆኖ አለፈም። የታላቁ የኢትዮጵያ ህዳሴ ግድብ የተፈጥሮ የውሃ ሀብትን የመጠቀም መብት ለኢትዮጵያ ያጎናጸፈ ብሎም ለሀገሪቱ ቀጣይ የልማት ስራዎች መሰረት የጣለ መሆኑ ተገለጸ። በውስጥ ጉዳይ የውጭ ጣልቃ ገብነትን በማስቆም ረገድ ታላቁ የኢትዮጵያ ህዳሴ ግድብ ለሌሎችም ሀገራት ትምህርት ሰጥቶ ያለፈ ነው ተብሏል። ተስፋዬ ለሜሳ ተጨማሪ አለው። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ዙር የውሃ ሙሌት በተለያዩ የሀገር ውስጥና የውጭ ጫናዎች ውስጥ አልፎ ከትናንት በስቲያ መከናወኑ ይታወሳል።
የሁለተኛውን ዙር የውሃ ሙሌት አስመልክቶ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲና የህዳሴ ግድብ ተደራዳሪ ቡድን አባል ዶክተር ያዕቆብ አርሳኖ ከኢቲቪ ጋር ውይይት አድርጓል። የህዳሴ ግድቡ ለኢትዮጵያውያን ትልቅ ትርጉም ያለው የተፈጥሮ የውሃ ሀብትን የመጠቀም መብትን ለኢትዮጵያ ጎናጸፈና አገሪቱ በቀጣይ ለምታከናውናቸው የልማት ስራዎች መሰረት የጣለ መሆኑን ዶክተር ያዕቆብ አርሳኖ ተናግሯል። በተደጋጋሚ እንደተጠቀሰው 60% መብራት የሌለው ሀገር ነው። መብራት ለቤት አገልግሎት፣ ለመንገድ አገልግሎት ብቻ ሳይሆን ትልቅ ስራ ለማንቀሳቀስ የሚያስፈልግ ኃይል ስለሆነ፣ የታዳሽም ኃይል ስለሆነ፣ ንጹህ ኃይል ስለሆነ ስለዚህ ይሄ ግድብ ትልቅ ነገር ያስገኘ ነው። ለወደፊት ለምንሰራቸው ግድቦች ትልቅ መሰረት የጣለ ነው። ይሄ በሀገር ውስጥ አንጻር ነው። በሌላ በኩል በዚህ አካባቢ ብዙ የሚቀናቀኑን ጎረቤቶች አሉ። ያለ አግባብ ዋችሁን አትጠቀሙ ለማለት የሚቃጡ ኢትዮጵያ ይህን ግድብ ፍትህ ባለበት ልማትን በመሻት ሌሎችን በከፋ ለመጉዳት ባለማሰብ የሰራችው ግድብ ስለሆነ ይሄ ደግሞ ትልቅ ብሔራዊ ውጤት መሆኑን ሌሎችም እንደ ትምህርት የሚወስዱበት ጉዳይ ስለሆነ በርካታ የሆኑ አንድምታዎች ያሉት የግድብ ስራና የግድብ አሞላል አጀማመር ነው ማለት ይቻላል። የኢትዮጵያ ህዳሴ ግድብ ግንባታ እዚህ ደረጃ ላይ መድረሱ በውጭ ዲፕሎማሲ ረገድ ትልቅ አቅምን የፈጠረ መሆኑን የገለጹት ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። ለዓለም የሚሰጠው ትርጉም ትክክለኛ ነገር እንዳያዝን ነው። ይህንን ማለት ይገባቸዋል ብለን እናስባለን። ይህን ይበልጥ አርቲኩሌት እያደረጉ ሊሄዱ ይችላሉ። ሁለተኛው መቻላችን ነው። ይሄ ግድብ የዛሬ 10 ዓመት ሲጀመር አይችሉትም ነው በተለይ ተቀናቃኞቻችን ስሉ የነበረው። በፍጹም ኢትዮጵያ እንደዚህ አይነት ገንዘብም የላትም፣ እውቀትም የላትም፣ ፍላጎትም የላትም፣ አይሳካም የሚል እንትን ነበራቸው። እንደምንችል ግን በሂደት እያሳየን የመጣንበት ሁኔታ ነው። ይሄ ለውጭ ግንኙነታችን ትልቅ ትርጉም አለው፣ ለመቻላችን ማለት ነው። በታላቁ የኢትዮጵያ ህዳሴ ግድብ ብቻ ሳይሆን ኢትዮጵያ ያሏትን የውሃ ሀብቶች በሚገባ ተጠቅማ ለቀጣዩ ትውልድ መልካም አጋጣሚዎችን የሚፈጥሩ ስራዎችን ማከናወን የምትችልበትን አቅም ፈጥራለች ነው ያሉት ዶክተር ያዕቆብ አርሳኖ። በውሃ ሀብታችን ብዙ ስራ የሚሰራ ይመስለኛል። ግድቦች ብቻ ሳይሆን በጣም ብዙ ነገሮች ይሰራል። አሁን ግብፅ ውስጥ የታየው ይሄ መስል፣ ሱዳንም እንደዚሁ መዝናኛዎች አሉት። በጀልባ በምናምን ሰው በጣም የሚዝናናባቸዋል። ኢትዮጵያ ውስጥ እንግዲህ ድሃም ብንሆን ለወደፊት ተሻሽለን ወንዞቻችንን ግቤ ላይ፣ ባሮ አቆቦ ላይ፣ ገና ሌባ ብሽበሌ ላይ፣ በእነዚህ ሁሉ ወንዞች ላይ ገና የምንሰራቸው የሚሰሩ በጣም ብዙ ነገሮች አሉ። በዚህ ትውልድ ብቻ ሳይሆን ይህ ትውልድ በጀመረበት ንጣፍና መንገድ የሚቀጥለው ትውልድ ደግሞ አንገቱን ቀና አድርጎ ደረቱን ገልብጦ እውቀቱን አስተባብሮ በሀብትና በልማት በሚገባ ለራሱ ብቻ ሳይሆን ለሌሎችም የሚተርፍበት ሁኔታ ይኖራል። ይሄ ዝም ብሎ እንደ ዋዛ የምንነሳ ነገር ሳይሆን ሊሆን የሚችል ነው። የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ለታላቁ የኢትዮጵያ ህዳሴ ግድብ እዚህ ደረጃ ላይ መድረስ ከሀገር ውስጥ ዜጎች በተጨማሪ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ትልቅ ድጋፍ እያደረጉ መሆኑን ገልጸዋል። ግድቡ ዓላማው፣ ይዘቱ፣ መነሻው የታችኞቹን ተፋሰሱን ሀገሮች እንደማይጎዳ ጭምር የተለያዩ እንቅስቃሴዎችን የሚያደርግበት በተለያዩ በሶሻል ሚዲያ የተለያዩ አገባቦች ይህንን መረጃ የሚያሰራጭበት ሁኔታ ነው እንግዲህ እየተስተዋለ ያለው። የቦንድ ሽያጭ የዕለት ተዕለት ክስተት ሆኗል። ይህ ግድብ ከተጀመረበት ጊዜ ጀምሮ አሁን ግን እየተጠናከረ የሄደበት ሁኔታ ነው ያለው። ምንም አይነት የአመለካከት ልዩነት ያልተፈጠረበትና ያልታየበት አይነት ፕሮጀክት በመሆኑ ትልቅ ፕሮጀክት ነው። ትልቅ ሀገራዊ ፕሮጀክት ነው። ዲያስፖራው በዚህ ደረጃ በየጊዜው ገቢ እያስገባ ያለበት ሁኔታ ነው ያለው። በውስጥ ጉዳይ የውጭ ጣልቃ ገብነትን በማስቆም ረገድ የታላቁ የኢትዮጵያ ህዳሴ ግድብ ለሌሎችም ሀገራት ትምህርት ሰጥቶ ያለፈ መሆኑንም በውይይቱ ወቅት ተገልጿል። ሁሉም ሙስሊም በህይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው።
ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የህይወት ዘመን ምኞት፣ የህይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሰረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር፣ መልካም የኢድ አላዳሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አባይ ጉዳዮች ላይ እንቆያለን። ሁለተኛው ዙር የታላቁ የኢትዮጵያ ዳሴ ግድብ ሙሌት ኢትዮጵያ በዲፕሎማሲ ዘርፍ ያስመዘገበችው ውጤት ማሳያ ነው ሲሉ ከኢቲቪ ጋር ቆይታ ያደረጉ የደብረ ብርሃን ዩኒቨርሲቲ ምሁራን ገለጹ። የሙሌቱ መጠናቀቅ ሀገሪቱ ከግብጽና ከሱዳን ጋር የምታካሄደውን ድርድር በአንድ ደረጃ ከፍ ያደረገ መሆኑንም አንስተዋል። ነጻነት ወርቁ። ኢትዮጵያውያን ባንድ ድምጽ የደገፉትና በወዘናቸውም አሻራቸውን ያኖሩለት ታላቁ የኢትዮጵያ ህዳሴ ግድብ ከፍተኛ የውጭ ጫናዎችን ተቋቁሞ ሁለተኛውን የውሃ ሙሌት አገባዷል። ሙሌቱ እንዳይሳካ ላይታች ሲሉ የነበሩ የታችኛው ተፋሰስ ሀገራት ምኞታቸው ከሽፎ ኢትዮጵያውያን የድል ብስራታቸውን ሲያከብሩ ሀገራቱ ተመልካች ሆነዋል። ከኢቲቪ ጋር ቆይታ ያደረጉ የደብረ ብርሃን ዩኒቨርሲቲ ምሁራንም የግድቡ ሙሌት ኢትዮጵያ በዲፕሎማሲ ዘርፉ ያስመዘገበችውን አመርቂ ውጤት የሚያመላክት ነው ይላሉ። በጣም ብዙ ስብስብ ነገሮች ነበሩ። ፖለቲካሉ፣ ኢኮኖሚካሊ፣ እንዲሁም ደግሞ ሶሻሊ ሁሉ ነገር በዚህ ውስብስብ ሂደት ውስጥ ይህን ሁለተኛውን የአባይን ግድብ ሙሌት ማሳየት በጣም የሚያስደንቅ ነው። ስለዚህ እኛ ኢትዮጵያውያኖች ከሰራን ከተባበርን ምንም የሚያቅተን ነገር እንደሌለ ነው የሚያመለክተው። እያንዳንዳችን በላብ ጠብታ በሳንቲም መዋጮ የገነባ ነው የሚለውን ወስዶ የጋራ ሴት ግንባታ ላይ ና የጋራ ሰላምን በማምጣት ጉዳይ ላይ እንድናተኩር የመስፈንጠሪያ ስኬት ሊሆን ይገባል ብዬ አምናለሁ። ሁለተኛው የግድቡ ሙሌት መጠናቀቅ ከግብጽና ከሱዳን ጋር የሚደረገውን ድርድር በአንድ ደረጃ ከፍ እንደሚያደርግ የሚያነሱት ምሁራኑ ከእንግዲህ በኋላ በሙሌቱ ጉዳይ ላይ የሚነሱ ክርክሮች ጉንጭ አልፋ ናቸውን ብለዋል። ኢትዮጵያ አዲስ አጀንዳ ይዛ መምጣት ነው ያለባት። አሁን የውሃ ፍትሐዊ ክፍፍል መርሆች እንዲዘጋጁ ዓለም አቀፍ የመዳኛ ህግ ስለሚሆኑ እነሱ እንዲጠናቀቁ፣ የህዳሴ ግድብ አንዱ የአባይ ውሃ ተፋሰስ አካል እንጂ የአባይ ውሃ ማጠንጠኛ ጉዳይ አይደለም የሚለውን ኢትዮጵያ ይዛ መጣት አለባት። ውሃው አንዷ የፕሮጀክት አካል ሶሪ ግድቡ አንድ የፕሮጀክት አካል እንጂ የውሃ ፍትሐዊ አጠቃቀም ጉዳይ ብቻ ጉዳይ አይደለም። ስለዚህ ሌሎች ተጨማሪ ፕሮጀክቶችን ኢትዮጵያ እንደምትጀምር ሁሉ መታወቅ አለበት። ግድቡ ኢትዮጵያውያን ፈተናዎችን ተቋቁመው በማለፍ ለሀገር አንድነት የሚያደርጉትን ጥረትና ትጋት የሚያሳይ ነው የሚሉት ምሁራኑ፣ ዜጎች የዛሬ ደስታ ነገ ውስጥ ዘልቆ ማየት እንዲችሉ ሀገራዊ መግባባትን መፍጠር ላይ ሊሰሩ ይገባል ብለዋል። የውጭውም የውስጡም ወይም ደግሞ ዲያስፖራውን በአንድ ላይ ሆነን ካልመጣን በተናጠል የምንሰራው ስራ ምንም የለም። ስለዚህ ስራዎች በተናጠል እንዳይሰሩና የሀገር ይሄ ፍራጋይል ስቴት የሚባለው ነገር እንዳይመጣብን መተባበር ያስፈልገናል። ታላቁ የኢትዮጵያ ህዳሴ ግድብ በሁለተኛ ዙር የውሃ ሙሌት 2 ተርባይኖችን ማንቀሳቀስ የሚችል የውሃ አቅም መያዙም ተገልጿል። ታላቁ የኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠናቀቁ የኢትዮጵያውያን አንድነት የሚያሳይ መሆኑን የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ምሁራን ገለጹ። ኃይል ማመንጨት የሚያስችል ውሃ የያዘው ግድቡ ኢትዮጵያ ወደ ብልጽግና የምታደርገውን ጉዞ ለማገዝ ሁነኛ ድርሻ አለውም ብለዋል። ሰለሞን ጸጋዬ ተጨማሪ አለው። ታላቁ የኢትዮጵያ ህዳሴ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁ የኢትዮጵያንን አንድነት ማሳያ መሆኑን የባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና የዓለም አቀፍ ጥናት መምህራን ገልጸዋል። ምሁራኑ በግድቡ ዙሪያ ያለውን ጫናም እንደሚቀንስ ገልጸዋል። የነበረን ተስፋ ወደ መሬት ያወረደ የኢትዮጵያን ህልውና ሊያረጋግጥ የሚችል በብዙ መልኩ ሊያግዝ የሚችል አገራዊ የሆነ ፕሮጀክት በተግባር መዋሉን ያረጋገጠ ነውና የውስጣዊ የፖለቲካ አንድምታው አንድነታችንን ማምጣቱ፣ በአንድ ላይ መቆማችንን፣ በአንድ ላይ መሰለፋችንን
ብዙ ከታችኛው ተፋሰስ ሀገራትም ከሌሎቹም ሀገራትም በብዙሃን መገናኛ ድርጅቶችም በተገዙ ምሁራንም በአክቲቪስቶችም የነበረውን ጫና ማሸነፋችንና የማሸነፋችን ምልክት በእውነትም ሁለተኛውን አድዋ እየሰራን መሆኑን የሚያሳይ ነው። እኛ በፈለግ ነውና እኛ በሚያስፈልገን ጊዜ የገነባን እንደሆነ ለገና ደግሞ የአንድነታችን መገለጫ የአንድነታችን ማሰሪያ ነው። የአንድነታችንን ሞር አጉልቶ የሚያሳይ ግድብ ብቻ አይደለም ከግድብም በላይ ነው። ከግድብ በላይ የሚሰጠው እንትን አለ ሚኒንግ አለ። ውሃ ኦልሬዲ ስለያዝን ውሃ ሳትይዙ ውሃ ከመያዛችሁ በፊት መስማማት አለባችሁ ሚለውን ዳይናሚክስ ይቀይራል። ምሁራኑ የውሃ ሙሌቱ በርካታ ኢትዮጵያን ከደህንነት ለማውጣት የሚደረገውን ጥረት ከማገዙ ባሻገር ለቀጠናዊ ትስስር አይነተኛ ሚና ይኖረዋል ብለዋል። ወደ 76 ሚሊዮን የሚሆን ኢትዮጵያዊ በአሁኑ ሰዓት የኤሌክትሪክ አክሰስ የለው እና የህዳሴ ግድብ በሚጠናቀቅበት ሰዓት ይሄ ህብረተሰብ ሙሉ ለሙሉ የኃይል አቅርቦት እንዲያገኝ ያደርጋል። ሁለተኛ ህዳሴ ግድብ ከፍተኛ የሆነ የአሳ ምርት አቅም ያለው እንደሆነ ይታወቃል። ይሄም ያለንን እንግዲህ ኢትዮጵያ ላይ የምግብ ዋስትናችንን ያላረጋገጠ ሰፊ ህብረተሰብ አለ። እስከ 30% ድረስ የሚሆን ኢትዮጵያዊ በፍጹም ድህነት ውስጥ ይኖራል። ስለዚህ የሚሰጠን የምንጠቀመው የአሳ ምርት ከዛ በተጓዳኝም እናካሄዳቸው የመስኖ ልማቶችም ጥቂት ቢሆኑም እነዚህ የምግብ ዋስትናችንን በማረጋገጥ ከፍተኛ ነው። ሁለተኛው የቱሪስት መዳረሻ የሚሆን ኤሪያ ነው። አፍሪካውያን እርስ በርስ እንዲተሳሰሩ የአፍሪካ ህብረትን 2063ን አጀንዳ እንድንፈጽም እኛም እዛ ጋር ኮንትሪቢዩት እንድናደርግ ያለው አንደምታ ቀላል አይደለም ማለት ነው። ስለዚህ ኢትዮጵያን ከተፋሰሱ ሀገራት ጋር ብቻ ሳይሆን ከጎረቤት ሀገራት ጋር ከአፍሪካ አልፎ ወደ ሚድል ኢስትም ወደ አውሮፓም እቀዳለን። ስለዚህ ወደ እነዛም ንጹህ የሆነውን ርካሽ በርካሽ ዋጋ ኢነርጂ መሸጥ ብንችል ከራሳችን ጠቅማ ከራሳችን አልፈን ገንዘብ ጄነሬት ማድረግ ብንችል የውጭ ምንዛሬን ጄነሬት ማድረግ ብንችል እና በዛ ላይ ደግሞ የፖለቲካ ተሰሚነታችንን የመደራደር አቅማችንን የኛን ኢሜጅ በደንብ በጥሩ ሁኔታ ከፍ ስለሚያደርገው ያለው አንድምታ ቀላል አይደለም። ምሁራኑ ኢትዮጵያን አንድነታቸውን አጠናክረው እንዲቀጥሉና ግድቡ እስኪጠናቀቅ ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል። አገር ከሃይማኖትም ከብሔርም ከፖለቲካ ፓርቲም ከስልጣንም ይቀድማል የሚለውን ያን ወስደን ይሄ ደግሞ የጋራ ማንነታችን አሻራ ያረፈበት ፕሮጀክት ነው። በዚህ በጀመርነው አግባብ ልንጨርሰው ይገባል። ይሄን ስናደርግ ሪልም የዚህኛው ትውልድ ኢትዮጵያ ውስጥ ሁለተኛውን አድዋ ያረጋግጣል። ለኢቲቪ ዘገባ ሰለሞን ጸጋይ ባህርዳር። በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በሲቪል ሰርቪስ ዩኒቨርሲቲ የዲፕሎማሲና ዓለም አቀፍ ግንኙነት መምህር አቶ እንዳለ ንጉሴ ከለውጡ በኋላ የተሰሩ ዲፕሎማሲያዊ ስራዎች የተሻለ እሳቤ ስለ ኢትዮጵያ መፍጠር መቻሉን ገልጸዋል። ከለውጥ ወዲህ ግን በተከታታይ ሳይየችው ኢትዮጵያ የማንንም እንደማትጎዳ የራስዋንም መብት ግን እንደማታሳጥ እንደማትለቅ የሉዓላዊነቱ መገለጫ መሆኑን በተደጋጋሚ ያሳይታለች ለዓለም ማሳይታለች። ስለዚህ አሁን የህዳሴው ግድብ ሲሞላ ምን ያህል የኢትዮጵያ ዲፕሎማሲ ወጥነት ያለው የሌሎቹ ላይ ጉዳት የማያደርስ መሆኑን ለሌሎቹም ጫና የማይንበረከክ መሆኑን ያሳየንበት ነው። ይሄ በጣም ትርጉም ያለው ሂደት ነው። እንግዲህ የነበረው ግርግር ታስተውሻለሽ ልክ መጀመሪያ ላይ እንዳትሞሉ የሚለበስን ሞላ ያው ዝቃል። አሁን ደግሞ የበለጠ ሁለተኛው ሲሞላ በአለም ላይ ያለን ተሰሚነት ተደማጭነት ለአፍሪካ ያለንን መሪነት እንዲሁም ተቀባይነት እጅግ ከፍ ያደረገ ነው። ወደ ኋላም እንደማንመለስ ያረጋገጥንበት ነው። እንግዲህ ብዙ ነው ምዕራባውያኑ ምን ያህል
ጫና እንዳደረጉብን የግብጽ የውሸ ዲፕሎማሲ በኋላ ሱዳንን የሚጠለፈበት ሁኔታ ነው የሚያየው። ይሄ ኮሎኒያል አስተሳሰብ እንግዲህ በስነ ስርዓት የተሰበረበት ነው በዚህ መንገድ እንደማይወጣ ኢትዮጵያ ለዓለም ያሳየችበት ነው። በነጻነት ፖሊሲ መንደፍ መተግበር ያሳየንበት ነው። ብዙ ነው የተባለው፣ ብዙ አስፈራርተውናል። እንግዲህ ብዙ ለማድረግ ግን ለዚህ ጫና ዓለምን በርካችን ስናሳይ ልክ እንደ አድዋው እንደምታዩ ሁሉም ከኛ ስር ነው የሚመጡት። ከግብጽ ጀምሮ ዝም ነው ያሉት። ዓለምም በጣም ነው የተደመመው በዚህ ጉዳይ። ምን ያህል ይሄ መነጻነት የኑረ ህዝብ ከመንግስት ጋር አብሮ በሚሰራበት ወቅት፣ በአንድነት በሚንቀሳቀስበት ወቅት ያሳየው ትልቅነት፣ የመንፈስ ጽናት፣ የአብሮነት መንፈስ እጅግ እጅግ ለኛ ብቻ ሳይሆን ለአፍሪካም ለሌሎችም ጥቁር ህዝቦች አሁንም አለኝታነታችንን ያሳየንበት ነው። በተጨማሪም ምዕራባውያን በኢትዮጵያ ላይ የሚፈጥሩት ጫና ለመቋቋም እንደ ሀገር እየተሰሩ ያሉ የተለያዩ የዲፕሎማሲ ስራዎች መጠናከር አለባቸው ብለዋል። እንግዲህ ወደፊት የሚጠብቀን ብዙ ነገር ይኖራል። እንግዲህ አሁን በተለይ የምዕራቡ ዓለም እኛ ያላልነው እኛ ያላተረመስነው ነገር አይሆንም የሚሉ ሐሳብ ስለሚኖር፣ ስለዚህ በተወሰኑ ጉዳዮች ውስጥ ጣልቃ የመግባት ሁኔታቸው ይቀጥላል። ለተወሰነ የተለያዩ ግሩፖች ሊጠቀሙ ይችላሉ። አሁን እንደዚህ እንደ ጁንታው አይነት ቡድን ሊጠቀሙ ይችላሉ። ውስጣችን ያለው ሁኔታ ሊጠቀሙ ይችላሉ። ስለዚህ ይሄንን ለመከላከል አሁን የጀመርነውን አንድነት፣ አብሮ መስራትን፣ ከመንግስት ጋር ሆን ወደፊት መሄድን አጠናክረን መቀጠል አለብን። ግልጽ አላማ ነው አሁን ኢትዮጵያ ያዘችው። ስለዚህ ይሄንን ተከትሎ መሄድ ነው። ይሄ ለማድረግ ደግሞ አንደኛ ይሄ በዜግነት ላይ የተመሰረተው ዲፕሎማሲ አጠናክረን መሄድን ይጠይቀናል። ይሄ በዜግነት ዲፕሎማሲ ማለት ከእንግዲህ በኋላ የኢትዮጵያ ዲፕሎማቶች ሁሉም ኢትዮጵያውያን ናቸው፣ ወዳጆቻችን ጨምሮ እንጂ የተወሰነ ቡድን የተወሰነ ግለሰብ አይደለም። ይሄ አያዋጣም። ትልልቅ አሳይመንት ነው የያዝነው አሁን። ስለዚህ ምርጫው ይሄንን ግልጽ አድርጓል። ስለዚህ በምርጫው የተስማማንባቸውን ሀሳቦች ዴሞክራሲን፣ መልካም አስተዳደርን የበለጠ እያጠናከርን መሄድ አለብን። ውስጣችንን ደግሞ የበለጠ እያጸዳን እያጠራን መሄድ ይኖርብናል። ለምን? የውስጣችንን ችግር ነው ብዙ ጊዜ ለመጠቀም የሚፈልጉት እነዚህ በኮሎኒያሳስ የሚመራው ቡድንም ቢሆን አካል ማለት ነው። ስለዚህ ይሄ አሁን የያዝነው ብሩህ የሆነ ተስፋ በአንድነት ስንቆም ምን ያህል እንደምናሸንፍ ለዓለም ምሳሌ እንደምንሆን ያሳየነውን አጠንክረን መቀጠል ይኖርብናል። ከእንግዲህ በኋላ ለሚመጡ ጫናዎችም እኛው ነን ባለቤቶቹ። ምርጫውን ኦን አደረግን። የህዳሴው ግድብ ኦልሞስት ኦን አድርገነዋል፣ ለዓለም አሳይተናል። ከእንግዲህ በኋላ ያለውን የምንፈጽመው እኛው ነን። በሌላ በኩል የማህበራዊ ሚዲያዎችን በመጠቀም የሚደረጉ የዲፕሎማሲ ስራዎች ቀጣይ በትጋት ሊሰራበት የሚገባ መሆኑንም አንስተዋል። ከእንግዲህ በኋላ ብዙ ስራዎች የሚሰሩት ዲጂታል ዲፕሎማሲ በሚባለው ነው፣ ወይም ማህበራዊ ሚዲያን መጠቀም ነው። ስለዚህ ማህበራዊ ሚዲያን አንደኛ መጠቀም አለብን። ከዛ መሸሽ አንችልም፣ ምክንያቱም ዓለም ያቀረበልን ቴክኖሎጂ ነው። ግን ማህበራዊ ሚዲያን ስንጠቀም ሁልጊዜ በአእምሯችን መርሳት የሌለብን ምንድን ነው? ብሔራዊ ጥቅማችን ምንድን ነው? ኢትዮጵያዊ ቫሊዋችን፣ ይሄ ባህላችን ምንድን ነው? እንግዲህ ኢትዮጵያዊ ቫሊዩ ማለት አንዱ አለመደናገር ነው፣ ተረጋግቶ ነገሮችን ማየት ነው። እንግዲህ ጠላቶቻችን በጣም የመጮህ አቅም አላቸው። የተለያዩ ሚኒስትሪ የምትያቸው እነ ቢቢሲ ብቲ እነ ሮይተርስ አሁን ሌሎችም ብታያቸው ምን ያህል ውሸትን እየፈበረኩ የራሳቸውን ብሔራዊ ጥቅም ከፍ ለማድረግ እንደሚንጫጩ ይታወቃል። አሁንም ይሄ ይቀጥላሉ። የውሸት ታሪክ ይሰራሉ፣ የውሸት ታሪክ ያሰራጫሉ። በዚህ ጊዜ ኢትዮጵያውያን ቆም ብለን የራሳችን ነው ሁለቴ ሶስቴ ነው ማሰብ ያለብን። እነሱ የሚሰሩት ለእኛ አይደለም። መታወቅ ያለበት መጀመሪያ የፕሮፓጋንዳ ማሽን ነው የሚሰሩት፣ ለራሳቸው ጥቅም ነው። የእኛን የማደግ አንድ የመሆን የመጠንከር ሂደት ለማደናቀፍ ነው፣ ወይም የእነሱ የዘረጉልን ይሄ ስታትስ ኮ የሚባለውን እንዳይፈርስ ለማድረግ ነው። አሁን አፍርሰነዋል። ስለዚህ በማህበራዊ ሚዲያው ሁሉም ዜጋ ንቁ ሆኖ መሳተፍ አለበት፣ መመለስ አለበት። የእነሱን ደግሞ ፕሮሞት ማድረግ የለበትም። ልክ ያልሆነ ነገር በሚያወሩ ሰዓት ኢግኖር ማድረግ አለብን። ኢግኖር ማድረግ አንድ ፖሊሲ ነው። ለታላቁ የህዳሴ ግድብ ግንባታ መላው ኢትዮጵያውያንና ትውልደ ኢትዮጵያውያን የግድቡ ግንባታ የመሰረት ድንጋይ ከተቀመጠበት ጊዜ ጀምሮ ድጋፉን አጠናክሮ ቀጥሏል። የግድቡ ግንባታ መሀል ላይ መጓተት ተፈጥሮ በነበረበት ጊዜ መነሳሳቱ ቀንሶ የነበረ ቢሆንም ከለውጡ በኋላ በተሰሩ ስራዎች ድጋፉ ሳይቋረጥ ከ15 ቢሊዮን ብር በላይ ከህዝቡ መሰብሰብ ተችሏል። ይህንን መነሻ አድርጎ ሰለሞን አበጋዝ ተከታዩን ዘገባ አዘጋጅቷል።
በቤንሻንጉል ጉምዝ ክልል በጉባ ተራሮች ግርጌ የተገነባ ያለው የታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የአንድነትና የብሔራዊ አርማ መገለጫ ከሆነም 10 አመታት ተቆጥሯል። የዘመናት ቁጭት የወለደው ይህ ታላቅ ሀገራዊ ፕሮጀክት ለመገንባት 2003 ዓ.ም ምረት መጋቢት 24 ቀን የመሰረት ድንጋይ ሲቀመጥ ልዩነቱን ወደ አንድነት ቀይሮ የኢትዮጵያውያንና ትውልደ ኢትዮጵያውያንን በጋራ ማቆም ያስቻለ ነው። ለረጅም ጊዜ ስናይ የነበረውን ባይን ሲባል የነበረውን ስናይ የነበረውን ውሃ ጥቅም ላይ ማዋሉ ትልቅ ፋይዳ አለው። ከዛ በተረፈ ባለም ደረጃ በድህነት የምትታወቀውን አገር እንደዚህ መስራት እንደምንችል ማደግ የማደግ ምልክታችን መሆኑንም ዓለም የሚያውቅበት ትልቅ መሰረት ነው። ያለማንም አበዳሪ ወጭ ሀገራትና ተቋማት በኢትዮጵያውያንና ትውልደ ኢትዮጵያውያን የገንዘብና የጉልበት አቅም እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ ሁሉም ካለው ላይ ቀንሶ ድጋፉን አድርጓል። ጦራታም ይወጣም ለታሪክ ካለኝ 2000 ከማገኘው 2000 አምጥቼ ቦንድ ዛሬ ገዝቻለሁ። ለመጀመሪያ ጊዜ $5000 ግዢ አደርጋለሁ። ቀጣዩን ደግሞ በሚቀጥሉት ወራቶች አስፈላጊውን ሁኔታ ያያየን እንጨምራለን። ሰፊ ህዝብ ማዕበልን መፍጠር የቻለው ይህ ፕሮጀክት የሀገራቸውን መልማት የሚፈልጉም የዩኒቨርሲቲ ተማሪዎችን ጨምሮም ካላቸው የምግብ ፍጆታ በመቀነስ ድጋፍ ያደረጉበት ነው። ካለን ባጀት ከምግባችን ከቁርሳችንና ከምሳችን ከራታችን በመቀነስ ግማሽ ሚሊየን ብር እንለግሳለን ይላሉ። የኢትዮጵያውያንን በጋራ ያሰባሰበ ታላቅ ፕሮጀክት ከ6 እስከ 7 አመታት ግንባታውን ለማጠናቀቅ ቢታቀድም የብረታ ብረትና የሃይድሮሊክ ስራው በመጓተቱና ተያያዥ ችግሮች ምክንያት በተያዘለት ጊዜ ባለመጠናቀቁም የህዝቡን መነሳሳት እንዲቀንስ አድርጎት ነበር። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ በተቋራጭነት የብረታ ብረትና የሃይድሮሊክ ስራውን ቢሰራም የአቅምና የአስተዳደር ችግሮች በመኖሩና የፋይናንስ ችግሮች በመፈጠራቸው የህዝቡን መነሳሳት ቀንሶት ቆይቷል። ይሁን እንጂ በሀገሪቱ የመጣው ለውጥ ተከትሎም ለግድ ግንባታ ላይ ትኩረት ተደርጎ ስራዎች በመሰራታቸው ግን ዳግም የህዝቡ መነሳሳት ታደሰም። ማንኛውም ጣላት አሁን በግብጽ በኩልም በሌላውም በኩል በግድቡን ለማስተጓጎል በሚደረገው ነገር ህዝቡ አይኑንና ጀሮውን ስሉ እዚያ ላይ ነው የሚጠብቅና ፍጻሜውን ማየት ነው ህዝቡ የሚፈልግ። ጭንቅላት ኖሮን ሁላችንም ኢትዮጵያዊነት የሚሰማንን ሁላችንም በአንድነት የኋላ የሰውን የውጭዎቹን ያሉትን ሰምተን ሳይሆን በራሳችን ገባሽ ከመንግስት እኩል ሆነን አጠገብ ሆነን በርታያለን ማገዝ ነው እንጂ ብዙ ችግር አይተንበታል። ስለዚህ ሁላችንም አንድ አይነት ጭንቅላት ሆነን ተረራርተን ተሳስበን ለሀገራችን መቆም አለብን፣ የአባይ ግድብን መጨረስ አለብን። የትምህርት ቤት ዳቦ ለልጆቻቸው መግዣ እንኳን ከማረፈተው እናቶቻችን ብዙ ነገር መስዋዕት ከፍለውበታል። በሀገር ውስጥ ያሉ ኢትዮጵያውያንና በውጭ የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን በገንዘብ ከመደገፍ አልፈው በተለያዩ ማህበራዊ የትስስር ገጾች ህዳሴ ግድቡን የሚያወድሱና ለግንባታው ተገቢውን ድጋፍ እንዲደረግ እርብርቡ በስፋት አሁንም ቀጥሏል። እስካሁን ድረስ 15.7 ቢሊዮን ብር በላይ ከህዝቡ የተሰበሰበ ሲሆን በ2013 ዓ.ም ብቻም ከ2 ቢሊዮን ብር በላይ ህዝቡ በተለያየ መንገድ ለህዳሴ ግድብ ድጋፍ አድርጓል። በአባይ ወንዝ ላይ የዘመናት ቁጭትናም እልህን ያነገቡ ኢትዮጵያውያንና ትውልደ ኢትዮጵያውያን አሁን ላይ ግድቡ ተጠናቆ ሀገሪቱ ትለማ ዘንድ ተስፋ ሰንቀዋል። ለተስፋቸው እውን መሆን ደግሞ ለሁለት ተከታታይ የክረምት ወራቶች በሁለት ዙር የተሞላው የግድቡ የውሃ ሙሊት ይበልጥ ህዝቡ ድጋፉን እንዲያጠናክር አድርጎታል። የታላቁ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በአባይ ወንዝ የተፈጥሮ ፍሰት ላይ የመጠን ለውጥ እንዳላስከተለ ዓለም አቀፍ መገናኛ ብዙሃን እየዘገቡ ነው። መገናኛ ብዙሃኑ ለዚህ ዘገባቸው ማረጋገጫ የሱዳንና ግብጽ የውሃ ዘርፍ ባለሙያዎችን አናግረዋል። ንብረት የተሆነ ተጨማሪ ዘገባውን አዘጋጅቶታል። የግንባታ ጊዜው ከተጀመረ 10 አመትን ያስቆጠረው ታላቁ የህዳሴ ግድብ ባለፈው አመት አንድ ብሎ ጀምሮ ዘንድሮ የሁለተኛውን ሙሌት በእቅዱ መሰረት አሳክቷል። በ7 ዙር 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ እቅድ እንዳለ የሚነገርለትና በጫናዎች ውስጥ እያለፈ ያለው የታላቁ ህዳሴ ግድብ ሁለተኛ ሙሌት በተያዘለት እቅድ መፈጸሙ በኢትዮጵያውያን ዘንድ ደስታን ፈጥሯል። የሁለተኛው ዙር የግድብ ውሃ ሙሌት ኢትዮጵያ የአፍሪካን ችግር በአፍሪካውያን የመፍታት የቆየ ፍላጎቷ አሸናፊ በሆነበት ማግስት እውን ማድረጓ ደግሞ
ልዩ ትኩረትን እንዲያገኝ አድርጓል። በርግጥ ያባይን ውሃ በጋራ ከመጠቀም መርህ በተቃርኖ የምትቆመው ግብጽ አሁንም የተቃውሞና ስጋት ድምጽ እያሰማች ነው። ካይሮ የታላቁ ዳሴ ግድብ ውሃ መሙላት ዋነኛ ተቃዋሚ ሆና መዝለቋ የውሃ እጥረት እንደሚፈጥርባት አስክቷት ሳይሆን ለውስጥ ፖለቲካዊ ችግሮቿ እንደማምለጫ የተጠቀመችበት እንደሆነ ተደጋግሞ ይጠቀሳል። ለዚህ እንደማሳያ ሆኖ የሚቀርበው ከሰሞኑ ሱዳን የግድቡ ሁለተኛው የውሃ ሙሌት ተከትሎ በአባይ የውሃ መጠን ላይ ተጽዕኖ አልፈጠረም ያለችበትን ምስክርነት የቻይናው ዢንዋ በዘገባው ማሳወቁ ነው። ምንም እንኳ ኢትዮጵያ ግድቡን ለሁለተኛ ጊዜ ብትሞላም በየዕለቱ ወደ ሱዳን የሚፈሰው የአባይ ውሃ መጠን እንዳልቀነሰ የአልሩዜር ግድብ ዲሬክተር ሐሚድ መሐመድ አሊ ለዢንዋ ተናግረዋል። ሱዳን እንደ አውሮፓውያን አቆጣጠር በ1966 በአባይ ወንዝ ላይ የገነባችው የአልሩዜር ግድብ 3.35 ቢሊዮን ኩቢክ ሜትር ውሃ የመያዝ አቅም ያለው ሲሆን ከታላቁ ህዳሴ ግድብ በ100 ኪሎ ሜትር ርቀት ላይ ይገኛል። ሮይተርስ የዜና ምንጭም ቢሆን የግብጽ መስኖ ሚኒስትር ቃል አቀባይ መሐመድ አብደላሉት ብሎ ባሰራጨው ዘገባ የታላቁ ህዳሴ ግድብ ሁለተኛ ሙሌት በአባይ ወንዝ የተፈጥሮ ፍሰት ላይ ለውጥ አለማስከተሉን ነው። ለዚህም ይመስላል የግብጽ በግድቡ ዙሪያ ሁሉም የምታሰማው የተቃውሞ ድምጽ ከውሃ ስጋት ጋር በማያያዝ ውስጥ የፖለቲካ ችግሮች መሸፈኛ እያደረገች እንደሆነ ተደጋግሞ ትችት የሚቀርብባት። ከሰሞኑ የታላቁ ህዳሴ ግድብ ሁለተኛው ሙሌትም ከፍታዊ ተጠቃሚነት ያለፈ በታችኞቹ ተፋሰሱ ሀገራት ላይ ጉዳት እንደማያደርስ ሮይተርስም ዢንዋን በዘግባቸው ለዓለም አሳውቀዋል። እውነትንና የጋራ ተጠቃሚነትን የምትከተለው ኢትዮጵያም ወደፊት 5 ዙር የውሃ ሙሌት ቢጠብቃትም ዘንድሮ ሁለተኛውን የታላቁ ህዳሴ ግድብ ሙሌት በስኬት ታከናውናለች። ከታላቁ ህዳሴ ግድብ በቀጣይ የሚመነጨው 6000 ሜጋዋት ኤሌክትሪክ ከ60 ሚሊዮን በላይ ኢትዮጵያውያንን ከጨለማ የማውጣት ትልቅ ተስፋ ተጥሎበታል። በምስራቅ ሐረርጌ ዞን በተከሰተው የዝናብ እጥረት በበልግርሻ በሰብል ከተሸፈነው 47000 ሄክታር መሬት 19 በመቶ ብቻ ምርት መያዙንና ቀሪው ለጉዳት መዳረጉ ተገለጸ። የሐሮማያ ዩኒቨርሲቲ በዞኑ 9 ወረዳዎች ውስጥ ለሚገኙ 7000 አርሶ አደሮች የተለያዩ ሰብሎችና የአትክልት ዝርያዎችን ድጋፍ አድርጓል። እሱን እንከታተል። በምስራቅ ሐረርጌ ዞን ያጋጠመውን የበልግ ዝናብ እጥረት ተከትሎ አርሶ አደሩ የዘራው እህል ባለመብቀሉ ያጋጠመውን የዘር እጥረት በመግለጽ የዞኑ ግብርና ልማት ቢሮ ባቀረበው የድጋፍ ጥያቄ መሰረት ፈጥነው የሚደርሱ የተለያዩ አይነት የዘር ድጋፍ መደረጉን የገለጹት ፕሮፌሰር ጄላን ወልይ የሐረማያ ዩኒቨርሲቲ አስተዳደርና ተማሪዎች ጉዳይ ምክትል ፕሬዚዳንት ናቸው። በምስራቅ ሐረርጌ አካባቢ ከፍተኛ የዝናብ እጥረት በመፈጠሩ ከዛ የተነሳ አርሶ አደሩ የዘራውን ምንም ሳይወጣ እዛው ያጣ መሆኑና ግልጽ በሆነ ሁኔታ ለረሃብ ለችግር መጋለጡን ሰምተናል ማለት ነው። በሐረማያ ዩኒቨርሲቲ በምርምርና ስርጸት ቴክኖሎጂ ሽግግር ባለሙያ ወይዘሮ ብርቱካን ማን በበኩላቸው ለአርሶ አደሩ የተሰራጩት የሰብል ዝርያዎች ፈጥነው የሚደርሱና ያጋጠማቸውን ችግሮች በቶሎ የሚቀርፉ መሆናቸውን አውስተው ከዩኒቨርሲቲውና ከሌሎች የምርምር ተቋማት የተሰራጩት የሰብል የአትክልት ምርጥ ዝርያዎችም ከ3 ሚሊዮን ብር በላይ ወጪ የተደረገባቸው ናቸው ብለዋል። እርሊ ፈጥኖ የሚደርስ ማሽላ፣ ፈጥኖ የሚደርስ ቦሎቄ፣ ፈጥኖ የሚደርስ በቆሎ እንዲሁም ደግሞ ሽምብራ እየሰጠናቸው ነው ያለን። የምስራቅ ሐረርጌ ዞን ግብርና ጽህፈት ቤት ኃላፊ አቶ ጌታውን አየለ በበኩላቸው በዞኑ በዘንድሮ የበልግ ወራት በተከሰተው የዝናብ እጥረት በሰብል ከተሸፈነው 47000 ሄክታር መሬት 19 በመቶ ያህሉ ብቻ ምርት መያዙንና ቀሪው ደግሞ ለጉዳት መዳረጉን ጠቅሰው በዚህም የዞኑ ግብርና ጽህፈት ቤት ለድጋፍ ሰጪ ተቋማት ባደረገው ጥሪ መሰረት የሐረማያ ዩኒቨርሲቲ ድርቅና የዝናብ እጥረትን ተቋቁመው ምርት የሚሰጡ የሰብልና የአትክልት ዝርያዎችን ድጋፍ አድርጎልናል ብለዋል። ወደ 415 ኩንታል ድጋፍ ዛሬ አድርጎልናል። እነዚህ ዘሮች ደግሞ በአጭር ጊዜ ውስጥ የሚደርሱ ናቸው። ማሽላ በሶስት ወር ውስጥ የሚደርስ ነው። በቆሎም ከሶስት እስከ አራት ወር ውስጥ የሚደርስ ነው። እነዚህ ቦሎቄዎችም በአጭር ጊዜ ውስጥ ይደርሳሉ። ስለዚህ አርሶ አደሩ አሁን ተዘርቶ ያልወጣውን ማሳውን አዘጋጅቶ ይሄንን ዘር ሲያገኝ በአጭር ጊዜ ውስጥ እርጥበት ስላለ አሁን ቢዘሩበት በአጭር ጊዜ ውስጥ ያንን ኮምፐንሴት ወይም መልሶ ማግኘት ይችላሉ። የዘር ድጋፉ ከተደረገላቸው አርሶ አደሮች መካከል አንዱ የሆኑት የሐረማያ ወረዳ ነዋሪ አርሶ አደር ኢብሳ ኢሳቅ ዩኒቨርሲቲውም የተለያዩ የዘር ድጋፎችን ሲያደርግላቸው መቆየቱን ነው የተናገሩትም። አሁን የተሰጣቸው ዘርም ያጋጠማቸውን የሰብል አለመብቀል ችግር እንደሚቀርፍላቸው ተስፋ እናደርጋለን ብለዋል። ያው ዝናብ ባለመኖሩ የዘራ ነው ዘር ሳይበቅል ቆይቷል። ነገር ግን ያው ሐረማያ ዩኒቨርሲቲ አሁን በሰጠን ምርጥ ዘር ያን ምርጥ ዘር ያው ከአካባቢ ህብረተሰብ ለአካባቢ ህብረተሰብ እያደለ እየሰጠ በመሆኑ ያን ዘርዘርተን ያው ከዚህ በኋላ ውጤታማ እንደምንሆን ተስፋ አለን።
በምስራቅ አርጌ ዞን በዘንድሮ የመህር እርሻ ከ320 ሺህ ሄክታር በላይ መሬት በዘር ለመሸፈነ ታቅዶ ወደ ስራ መገባቱን ያገኘነው መረጃ ያመለክታል። ለኢትዮጵያ ቴሌቪዥን ለተጠናቀረው ሪፖርት ዳንኤል አማረ ከሐረማያ። የሶማሌ ብሔራዊ ክልላዊ መንግስት ምክር ቤት 5ኛ ዓመት 13ኛ መደበኛ ጉባኤውን አካሄደ። ምክር ቤቱ የተለያዩ አዋጆች፣ ደንቦችና መመሪያዎችን በማጽደቅ የሶማሌ ብሔራዊ ክልላዊ መንግስት የ2014 በጀት ዓመታዊ በጀት 29 ቢሊዮን ብር እንዲሆንም ወስኗል። ቴድሮስ ታደሰ ተጨማሪ ዘገባ አለው። ምክር ቤቱ 5ኛ ዓመት 13ኛ መደበኛ ጉባኤውን አካሂዷል። ምክር ቤቱ በጉባኤው የ5ኛ ዓመት 12ኛ መደበኛ ጉባኤ ቃለ ጉባኤን በማድመጥና በማጽደቅ ለ13ኛው መደበኛ ጉባኤ ወደ ተያዙ አጀንዳዎች ተሸጋግሯል። መንግስት በ2013 በጀት ዓመት የፈጸማቸውን የሥራ ክንውኖች በምክትል ርዕሰ መስተዳደር ሙስጠፌ ሙመድ ለምክር ቤቱ ቀርቦም ውይይት ተካሂዶበታል። ወሃ አይ ሐለገ ቡፊዬ ዱል ጋሪያ 311 ኩን 311,999 ሄክታር መሬት ከ291,000 በላይ ሊትር መድኃኒት በመጠቀም የአንበጣ መንጋ በታየባቸው ቦታዎች ላይ በአውሮፕላን በመኪናና በተለያዩ ቴክኖሎጂዎች በመጠቀም ርጭት ማካሄድ ተችሏል። ከ3.9 ሚሊዮን ከብቶች በላይ የበሽታ መከላከያ ክትባት መስጠት ተችሏል። 8 ሚሊዮን ለሚጠጉ ከብቶች የመድኃኒት ርጭት ማከናወን ተችሏል። በስራ ዕድል ፈጠራ በኩል በዘንድሮ በጀት ዓመት ከ71,000 በላይ ለሚሆኑ ስራ ፈላጊዎች የስራ ዕድል መፍጠር ተችሏል። በጤናው ዘርፍ ደግሞ በዓለም ፈተና የሆነውን የኮሮና ወረርሽኝን ለመቆጣጠር የሚደረገውን ጥረት ለ47,976 ሰዎች ምርመራ ማድረግ የተቻለ ሲሆን 107,925 ለሚሆኑ ግለሰቦች የወረርሽኙ መከላከያ ክትባት መስጠት ተችሏል። ተጨማሪም የጋሸሞ፣ ቀብሪ በያ፣ ገርቦና ሽንሌ ሆስፒታሎች ተጠናቀዋል። በእነዚህና ሌሎች ስራዎች የክልሉን የጤና ሽፋን 68% ማድረስ ተችሏል። የመንግስት 2013 በጀት ዓመት የሥራ ክንውንን ተከትሎም የምክር ቤቱ አባላት ጥያቄና አስተያየት አቅርበዋል። የክልሉ ዜጎችና አመራሮች የሕክምና አገልግሎት ለማግኘት ወደ ውጭ ሀገራትና ሌሎች አካባቢዎች በመሄድ ራሳቸውንም ሀገራቸውንም ላልተገባ ወጪ እየዳረጉ ይገኛሉ። ይህንን ማስቆም በሚቻልበት ደረጃ የሕክምና ባለሙያዎችንና መሳሪያዎችን በክልሉ በሚገኙ ሆስፒታሎች ማሟላት አይሻልም ወይ? ይህን ችግር ለመቅረፍ በጥናት ላይ ተመስርተን የውጭ ባለሙያዎችንም ሆኑ የሚያስፈልጉ መሳሪያዎችን እንደ ሪፈራል ሆስፒታል ባሉ በክልሉ በሚገኙ የሕክምና ተቋማት ውስጥ ለማሟላት ጥረት ይደረጋል። በጅጅጋ የሚገኘው የውሃ ግድብ በደለል ተሞልቶ አገልግሎት መስጠት አቁሟል። ከተማው ውስጥ ለግንባታና ለተለያዩ አገልግሎቶች የሚውል ውሃ ማግኘትም ከባድ ሆኗል። ከፋፈን ወደ ጅጅጋ የሚሰራው የጅጅጋ የውሃ ፕሮጀክት እስኪጠናቀቅ ይህ ግድብ እድሳት ተደርጎለት ለአገልግሎት ቢበቃስ? አሪንታ ጅጅጋ ዳምካ ጅጅጋ ከተማ ከጊዜ ወደ ጊዜ እየተስፋፋ ከመምጣቱ ጋር ተያይዞ የፍላጎት መጨመር ይኖራል። መንግስትም አሁን በከተማው ከሚገኘው ግድብ 2 እጥፍ ውሃ የሚያዝ አቅም ያለው የግድብ ግንባታ እንዲከናወን ቦታ በጥናት የመለየትና የግንባታ ስራ እንዲከናወን ለፌደራል መንግስት ጥያቄ አቅርበናል። በምክር ቤቱ የክልሉ ጠቅላይ ፍርድ ቤት ሪፖርት የዋና ኦዲተር መስሪያ ቤት የ2013 በጀት ዓመት የኦዲት ሪፖርት ቀርቦም ጸድቋል። ምክር ቤቱ የመንግስት ባለስልጣናትን ሀብት ለማስመዝገብ የዋና ኦዲተር መስሪያ ቤትን እንደ አዲስ ለማደራጀትና በክልሉ በተለያዩ ወቅቶች የተፈጸሙ የሰብአዊ መብት ጥሰቶችን የሚያጣራ ኮሚሽንን ለማቋቋም የቀረቡ ረቂቅ አዋጆችን አድምጦ በሙሉ ድምፅ አጽድቋል። በመጨረሻም የሶማሌ ክልል የ2014 በጀት ዓመት ዓመታዊ በጀት 29 ቢሊዮን ብር እንዲሆን በማጽደቅ ምክር ቤቱ ጉባኤውን አጠናቋል። ለኢቲቪ ለተጠናቀረው ዘገባ ቴድሮስ ታደሰ ጅጅጋ። ወይዘሮ ዛይዳ ግዛው ይባላሉ። የምስራቅና ምዕራብ ጉራጌ ህዝብን በባህላዊ የጉራጌ ሸንጎ አንድ ያደረጉ እናት ናቸው። እኚህ እናት ወይዘሮ ዛይዳ ግዛው የጉራጌ ህዝብን በባህላዊ የጉራጌ ሸንጎ አማካኝነት ተጠቅመው አንድ እንዲሆኑ በማስቻላቸው በጉራጌ ማህበረሰብ ዘንድ ታላላቅ ስራ ላከናወኑ ወንዶች ብቻ የሚሰጠውን ሸነን ባሬጀት የተሰኘውን የክብር መጠሪያ ማዕረግ ለማግኘት ችለዋል። 1442ኛው የኢድ አል አድሃ አረፋ በዓል በወልቂጤ ከተማ በሚገኙት ወይዘሮ ዛይዳ ግዛው ቤት በደማቁ ሁኔታም ተከብሯል። ሪፖርተራችን ዛማኑኤል መንግስቱ ከግለሰቧ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል። ከራስ አንደበት እንከታተል። እኔ ወይዘሮ ዛይዳ ግዛው እባላለሁ። እኔና መሰሎቼ የምስራቅና የምዕራብ ጉራጌን ብዙ ጊዜ ለሁለት ተከፍሎ የኖረ ነበር። በአንድም በሌላ ፖለቲካዊም ደግሞም ይሄ የዘቢዳር ዳገት ለሁለት ሰንጥቆት የጉራጌን ማህበረሰብ የማይተዋወቅ ሁለት ህዝብ ሆኖ የኖረ ህዝብ ነው።
ያንን ማህበረሰብ ወደ አንድ ለማምጣት ባህላዊ ሸንጎ የሚል ከሶዶ ኮርተና ከመስቃን ፍረዛገኝ ከሰባት ቤት ቂጫ የሚባሉ ሶስት ህጎች የሚተዳደር ሽማግሌ የተዋቀረ አንድ ሆኖ የሚሄድበት ማህበረሰቡ እንዲተሳሰርና ባህላዊ ሸንጎ እንዲመሰረት ከፍተኛ የሆነ ጥረት በማድረግ በዋናነት በሰብሳቢነት መራው የነበረው እኔ ነበርኩ የዚህ ኮሚቴ ሰብሳቢ። ከዛ ይሄ ባህላዊ ሸንጎ ሲመሰረት የመጨረሻ የቤተ ጉራጌ ዓመታዊ ክብረ በዓል የሚሆን የፈቸት ወይም ኬርታ የሚል ዓመታዊ ክብረ በዓል የታወጀበትና ያ ማህበረሰብ በየዓመቱ እንዲያከብረው የጸደቀበት ፕሮግራም አዘጋጀ። በዛ ፕሮግራም ላይ ነው አሁን ከስሙ መጠራ ጋር ስመጣልህ ያኔ ነው ሸነን ባራጅየት ብለው ስም ሰጡኝ የጉራጌ አባቶች። እስከ ዛሬ ድረስ በጉራጌ ታሪክ ሸነን ባራጅየት የተባለች ሴት የለችም። አንቺ ግን የወንዶችን ስራ ደፍረሽ አደባባይ ወጥተሽ የምስራቅና የምዕራብን ጉራጌ አንድ አድርገሽ ባህላዊ ሸንጎ መስርተሽ ይህንን የፈቸት ኬርታ ፕሮግራም በማሳካት በሚል ይህንን የክብር ስም ከነ ሽልማቱ ከነ ሰርተፊኬት ተሰጠኝ። በጉራጌ ማህበረሰብ የአረፋ በዓል ከሃይማኖታዊ ስርዓቱን ባለፈ ባህላዊ ስርዓቱ የገነነ ነው። እጅግ በጣም ቁርኝቱ አብሮነቱ አብሮ መብላት አብሮ መጠጣት መከባበር መተጋገዝ መጠያየቅ ያለው ለሌለው ማካፈል የሚታይበት ክብረ በዓል አይታቸዋል። መሀል መሀል ላይ የተቀመጡት የክርስቲያን የሃይማኖት አባቶች ነበሩ፣ የክርስትና እምነት ተከታዮች ነበሩ። አሁን ከንቲባውን አይታሃል። ከንቲባው የክርስትና እምነት ተከታይ ነው። ሌሎችም አመራሮች ነበሩ፣ የክርስትና እምነት ተከታዮች ናቸው። በዓሉ እዚህ ቤት እንዲከበር ወስነው ሲመጡ ያው መከባበርንም ጭምር ታያለህ። መከባበር ብቻም አይደለም፣ ባህላቸው መውደዳቸው፣ ማህበረሰባቸው ማክበራቸው፣ የማህበረሰባቸው ያላቸውን ቦታ ጭምር የሚያሳይ ነው። አንዱ የአንዱን እምነት ጠብቆ አንዱ የአንዱን እምነት አክብሮ ሲሄድ ወንድማማችነት አብሮነትን እያጎለበተ ይሄዳል። ኢትዮጵያዊነት ክብር ነው። ኢትዮጵያዊነት በባህሉ በየባህሉ የተገነባ ነው። ጎጂ ባህሎችን ጥለን ጠቃሚ የሆኑትን ባህሎቻችን አጠንክረንና አጎልብተን ብንሄድ ኢትዮጵያዊነት ቀለማችን እየተጠበቀ ይሄዳል የሚል መልእክት አለኝ። ለቤተ ጉራጌ ተወላጆች ደግሞ ለመላው እስልምና እምነት ተከታዮች እንኳን ለአረፋ በዓል አደረሳችሁ እላለሁ። ይግባ እንንዳ ሰላም እንንዳ ሰላም እንንዳ ሰላም ዓለም ሰላም ዓለምም ሰላም። ወደ ውጭ ዜና አለፍን። በቻይና በጣለ ከባድ ዝናብ በደረሰ የጎርፍ አደጋ የ12 ሰዎች ህይወት ሲያልፍ በርካታዎች ከቤት ንብረታቸው መፈናቀላቸው ተገልጿል። በሀገሪቱ የሚገኙ ግድቦች በመሙላታቸው ተጨማሪ ጉዳት ሊያስከትል ይችላል በሚል ስጋት ተፈጥሯል። የቢቢሲና የሲጂቲኤንን መረጃ ትግስት የሻነው እንደሚከተለው ታቀርባለች። በቻይና ሲንግሁንና ሂናን በተባሉ ግዛቶች በተከሰተው ጎርፍ ብዙሃኑ ተፈናቅለዋል። በሂናን ግዛት ለሚኖሩ 94 ሚሊዮን የሚሆኑ ነዋሪዎች አደጋው ከመከሰቱ በፊት ከአየር ንብረት ባለሙያዎች ማስጠንቀቂያ ተሰጥቷቸው ነበር። ይህንን አይነቱ ጎርፍ በአገሪቱ በመቶ ዓመታት አንዴ እንደሚፈጠርም ባለሙያዎቹ ተናግረዋል።
የሀገሪቱ መገናኛ ብዙሃን ሰዎችን ጨምሮ የተለያዩ ከባድ ቁሳቁሶች በጎርፉ መወሰዳቸውን ዘግበዋል። አብዛኛውን በቻይና የተገነቡ ግድቦችና የፈሳሽ ማከማቻዎች እየሞሉ ሲሆን የሀገሪቱ ወታደሮች ወንዞቹን አቅጣጫ የማስቀየር ስራ እየሰሩ ይገኛሉ። በሂናን ግዛት የባቡርና የአየር ጉዞዎች እገዳ ተደርጎባቸዋል። የቻይናው ብሔራዊ ሚዲያ ዥንዋ እንደገለጸው ፕሬዝዳንት ሺ ጂንፒንግ ጎርፉ በሰው ህይወትና ንብረት ላይ ከፍተኛ ጉዳት ማስከተሉን የጠቀሱ ሲሆን የተጎጂ ህይወትና ንብረትን የማትረፍ ጉዳይ ቅድሚያ እንዲሰጠው ትዛዝ ማስተላለፋቸውን ዘግቧል። በዚንግሁ የባቡር ጣቢያ 700 የሚሆኑ ተሳፋሪዎች 40 ሰዓት በባቡር ውስጥ የቆዩ ሲሆን የምግብ አቅርቦት ቢደርሳቸውም በጎርፉ ምክንያት አቅርቦቱ እየቀነሰ መምጣቱ ነው የተነገረው። በዚህ ጉዳት ውስጥ በሚገኝ ሆስፒታል የኃይል አቅርቦት በመቋረጡ ምክንያት 600 የሚሆኑ የጽኑ ህሙማን ወደ ሌላ ሆስፒታል መዘዋወራቸውንም ተነግሯል። በሉያንግ ከተማ የሚገኘው ግድብ 20 ሜትር ከፍታ በመጨመሩ ምክንያት በየትኛውም ሰዓት ጉዳት ሊደርስ ስለሚችል የሀገሪቱ ሰራዊት ህዝቡን የማዘዋወር ስራዎች እየሰሩ ይገኛሉ። የአደጋ ጊዜ የነፍስ አድን ሰራተኞች የሰዎችን ህይወት የማትረፍ ስራዎች እያከናወኑ ይገኛሉ። ተመራማሪዎች በቻይና የተገነቡ ሰፋፊ ግድቦች የሀገሪቱን የአየር ንብረት ችግር ሊያባብሱ እንደሚችሉ አስጠንቅቀዋል። ተመልካቾቻችን አሁን ደግሞ ወደ ቢዝነስ ዜናዎቻችን የምናልፈው የተለያዩ የቢዝነስ ዜናዎችን የሚነግረን ብርሃን እያየው ነው። እዚህ ስቱዲዮ ተገኝቷል። እንደምን ዋል ውለሃል? አለሁ ይመስገነው። እንዴት ነሽ ነዚህ? አለሁኝ። ምን ጉዳዮች አሉ? ካሉን ጉዳዮች መካከል በተለይ በሀገሪቱ እንግዲህ የተለያዩ ኢንዱስትሪዎች ይገኛሉ እና የብረታብረት ኢንዱስትሪ ላይ የተመለከተ እነሱ መረጃ እናደርሳለን። ከውጭም ነዳጅ